እና በየሚዲያው እየዞርሽ ከጴንጤ ሃይማኖት ስለወጣው ነው ወደ ኦርቶዶክስ ስለገባው ነው ምናምን እያልሽ አታውሪ። በዝሙት ተባረሬ ነው ብለሽ ማውራት አለ ቢኮዝ ዝሙተኛ ስለሆንሽ እና ሁሉንም ጴንጤ አይደለም ይቅርታ። በዚህ ነገር የተቀየማችሁ ሰዎች ካላችሁ በጣም ይቅርታ አድርጉልኝ። ተናገር ያለው የወንጌል አማኞች በተገናኝተዋል እኮ ተገናኝተዋል። ምን ማለት ምንድነው ተገናኝተዋል ማለት? ስለተገናኘሽ ያገናኘሽ ራሱ ነው ራሱ ነብዩን ያገናኘሽ ያገናኝተዋል። ደፍረው እንደዚህ ማለት የሴክስ የሚለውን ነገር አባይጠቀሙም ግን ተገናኝተዋል እኮ ተገናኝታለች ማለት ይኸውልሽ፣ ያገናኘሽ ነብዩ ነው። ነብዩ ካገናኘሽ ላገናኘሽ ነገር እንዴት መልሶ ይወቅስሻል? ከልጁ ጋር ሌላ አይነት ግንኙነት ነበራቸው አልሽኝ እኮ። ሌላ አይነት ግንኙነት አድርገዋል ተብለናል አልሽ እኮ። ዊች ሚንስ ሴክስ አድርጋቸዋል ተብለሽ ስለተባልሽ ነው ማለት እንደዛ መሆኑ ነው። በቃ አለቀ። በዚህ ምክንያት ነው አንድ ወር የተቀጣሽበት ምክንያት ማለት። ግራ ገብቶሻል። ጥገኛ ነበርሽ። ይዘሽ የመጣሽው መንፈስ የነፍስ አባት መንፈስ የመንፈሳዊ ጥገኝነት መንፈስ ጀመርሽ። ያው ጊዜው ደረሰ። ክርስቶስን የያዘ ሰው እኔ ነግርሻለሁ እቴ፣ ኢየሱስ ክርስቶስን የያዘ ሰው ሌላ ነገር አያምረውም፣ ሌላ ነገር አይታየውም፣ ሌላ ነገር አያስብም። ሰው አያይም፣ ፓስተሩን አያይም፣ ነብዩን አያይም። ሰው መሰረታቸው አንቺ ያው እዚች የዚች የውብ አለም የምትባለው መሰረቷ ማን ነው ብትሉኝ፣ ነብዩ ነው። ነብዩ ብላ ስሙንም ጠርተዋል። ነብዩ እኮ የራሱን ስራ ነው የሚሰራው። ሰው መሆኑን እረስታችኋል አንዳንዶቻችሁ። ፓስተሬን ቆይ ልንገረው፣ ፓስተሬ እንዲህ ብሎ፣ ፓስተሬ እንዲህ ብሎ። እሷ ምን አለች? እኔ ከኦርቶዶክስ ሃይማኖት ከጴንጤ ሃይማኖት ወጥቼ ወደ ኦርቶዶክስ ሃይማኖት ስለገባው ይሄ ሁሉ ከተነሳብኛል። እሺ አይደለም፣ ከጴንጤ ሃይማኖት መጀመሪያ እሷ ልጓል ሊቭ ያደረገችው በዝሙት ምክንያት ሁለቴ ነው ብላ የዝሙት ሱስ ስለነበረባት ያልዳነ ማንነት ስላላት ሌላው ያልተቀደሰ ማንነት ስላላት ዝሙትን ስለሰራች አብሯት ሊያገለግል ከአዲስ አበባ ወደ ክፍለ ሀገር የመጣ አንድ አገልጋይ እሱ ጋር ካገለገለች በኋላ ከዛ በኋላ ከልጁ ጋር አብራ ሙዚቃ እንድትሰራ እሱ ከላካት በኋላ እንደገና ስትመለስ እሱ ደግሞ አስቆማትና በቃ አንቺ የቅድስና ጉድለት ስላለብሽ ራስሽን የጽሞና ጊዜ ወስደሽ እንድታይ እፈልጋለሁ ብሎ ለአንድ ወር አገዳት ማለት ነው። እና ለአንድ ወር ስትታገድ እቺ ሴት መርዝ ጠጥቼ ነበረ ራሴ ላጠፋ ሁሉ ነበረ ምናምን አለች። ለምን መርዝ ጠጣለች? እና እሷ ንጹህ ሴት ነኝ ካለች እና ዝሙት ካላደረገች ምን መርዝ አስጠጣት? ለምን ራሷን ለማጥፋት የማይገባ ሴት ውስጥ ትገባለች? የሆነ ነገር ካላደረገች ዋይ? አንድ ሰው እኮ ገልቲ ሊሰማው የሚችለው ወይም ደግሞ ያጠፋውን ጥፋት ሲያምን ነው ያልሆነ ነገር ውስጥ በመናገር አሁን ደፍር አይደለ እንዴ? አይኗን አጥባ መጣ ሚዲያ ላይ የምትናገረው። እኔ ከአስር ወንድ ጋርም ብተኛ አዶ ማይንዳ እንዴት አንድ ያልተቀደሰ ማንነት ስለሌላት ነው እንደዚህ ያወራል? የተቀደሰ ማንነት ቢኖራት ሲጀመርም እንደዚህ ብላ ማውራት አትችልም። እግዚአብሔር ቲበና ራጂፊ ፋርፈቱ ወልዳ ፕሮቴስታንቲን ቱሬ ከንጀቱ ባለም ከድር ኦክሳን ሼን አመንቲ ሼቲንጌ ደርቴ በረሜ እኒስ ኡቶ እጅቱ ቀበሙዳን ነምኒ ገረ ወልዳ ክርስቲያናት ሸ ጀጀቤ ሳቱሬ በሩም ሳምንት ጭምሰና ሸ በርሲ ሳቱሬ ያደገራ ኬጌ ደረዱ ጀዴ የሮ ቀልቢ ድድረና ጀቶኮ ክኔ ፊቱሬ ሰነ ግዱቲ ቀልቢ ኮሲን ጅጅረዱ ጀቹዳን ቆሪቸ ዱግዴ ሆስፒታል ገልቴ እርገሲቲ ጎፍታ ዲፍቴ ነጋኑንዱ መኬሰኒፋ ባየቱ አከም ጅርቱ ዳውቱ ተክርስቲያን ሚዲያ ቆጵ ያዳ ገነመ ከናፊ ሲኒፍ ቅንዴፈኔ ሲኒፍ ቀበኔ ዲያኔራ አመ ጥሙረ ኮፒ ኬኛ ቲን ወጅን ቱራን አፈራ ኬኛ ዳውቱ ተኬኛ ኤርገ ጭቡ ከነቲ ኩፍቴስ ዋን ጎቸ ከነራ ወቴፍ ነምኒ ራጂ ሱራፌል ዘርፉ ጀደሙ ጎርሴ የሮ ቀልቢ ድድረና ጀቶኮ ኢትከንናን ሂምበርባዱ ጀቴ ያደገራ ሱቱን ጌደረቲን ቆርቸ ዱግዴ ሆስፒታል ሴንቴ ውባለም ከድር አፋን ሼቲን ዱበቲ ከምቢ የከና ዮድ ኢሰኒ ብረደርቡፍ ጀደነመ ውባ ዱጋንን ቀለቲ መሌን ጭቱ ዱብር ራጂ ፊፋርፈቱ ፕሮቴስታንቲን ቱሬ ጀቴ ዱበርቲን ኩፍታ ገንቴ ዱበቱ ኩን እጭቲ ገረብራን አፋን ወሼ ኬሳ በየቱ ጅራ ነምን ኩን ሱሲየ አፉረ እጃቲን ቀበሙ ሼፊ ሆጂ ከነት ጅራቹ ሼ አፋን ሼቲን ኡቱ ብራ ቀብዴ ዱበቱ አርጊና የሮ ጀልቀባፍ ገረ ቻናሊ ክርስቲያን ሚዲያ ከኑፍተን ሰብስክራይብ ጎቹዳን መለቶ ብልብላ ገዲቱ ቁንደገቲና ከነጎቹ ከሰኒን ኦዴፈነወን ክርስቲያንማ ወይ ተከራ ቻናሊ ኬኛ ገዲሲኒ ኢፈመን ሆንዱ መዱርሴ አከይሲን ነቀቡፍ ኢሲን ገርጋራ ላይክ ኢፊ ሼሪን ከሰኒ ሞጂ ኬኛ ተከጭምኑፍ ኡምና ኑፍታ አከሱማ ያደ ቀብደን ኮሜንት ይረቲኑ ቆዳጀቻ ከልቲዳን ገረ ቪዲዮ ወባለም ከድር አፋን ሼቲን ዱበቴ ትስንጨሰን ዴቤ አፋን ኦሮሞቲን ኢዝኒፊካ ኑፋ ዴቪኦ ጃለኒ ኑፋ ዴቪኦ
ፍሳሃጋ እሺ ፍሳሃ ስቱዲዮ ነበር ከዛስ ሄዶ አደበኝ ቀለ እሺ አምሳ ላይ ተገናኘ ከዘማሪው ጋር ስለተገናኘሽ አዎ ከዛ ከሱ ጋር አብሮ ነበር ኩርሲ ላይ አዎ ከሱ ጋር ከዛ በኋላ አብሮ ሴክስ አድርጓል ስለተባልሽ ነው ተቀጣሽው እንደዛ አላለም በተገናኝተዋል ነው እኮ ተገናኝተዋል ምን ማለት ምንድነው ተገናኝተዋል ማለት ስለተገናኘሽ ያገናኘሽ ራስ ነው ያው ራሱ ነብዩን ያገናኘሽ ያገናኝተዋል ደፍረው እንደዚህ ማለት የሴክስ ቢለው ነገር አባይጠቀሙም ግን ተገናኝተዋል እኮ ተገናኝታለች ማለት ይኸውልሽ ያገናኘሽ ነብዩ ነው ነብዩ ካገናኘሽ አዎ ላገናኘሽ ነገር እንዴት መልሶ ይወቅስሻል አዎ ከልጁ ጋር ሌላ አይነት ግንኙነት ነበራቸው አልሽኝኩ ሌላ አይነት ግንኙነት አድርገዋል ተብለናል አልሽኩ አዎ ተባለ which means ሴክስ አድርጋቸዋል ተብለሽ ስለተባልሽ ነው እንደዛ መሆኑ ነው በቃ ለቀ በዚህ ምክንያት ነው አንድ ወር የተቀጣሽበት ምክንያት ነው ውባለም ከድር እጆድ ቢተውፍ ዋን ሜቀዱ በታጅርቲ ሐረሞ ራጂ ሱራፌል ዘርፉ ያደገራ ከጌ ደረዱ ቀልቢ ጅጅ ረዱ እጁ መትኩፍቴታ ጋፈጀዱን ማሊፈከነና አንጀረጀቴ ቆርጫ ከዱግዴፊ ሆስፒታል አከሰንተዱ በትቲ ጀልቀበረቲ ጉያ ሰዲፍ መነነማ ቡልቴ የሮከና ጭቡቲ ኩፍቴታ ዋን ጠይፍ ኦፍላሊ ጀቶኩፍ ያደገራ ከጌ ደረዱ ኢቲንጀዴ ኤርገሲ ቱሬ ከንሸን ቀባገነድ ኢሳጀት ሐከምቲ ሙደምቴ ጀረምቴስ ጋፊ ጋፈተምቴፍ ጠለያን ወልዳ ክርስቲያና ራበሪ ፈሚፍ ዮካን ዋይ ሙደመሼ ኢብሱ ዮካን ወልዳን ከንቴፍ ተቋ ከንጅሬፊ ጫልፍቴ አቲያያና ራጅማቱ ሲራጅራ ጀረምቴ ኤርጋንቲ ደርበጀናን ራዲዮ ፊንጀቴ ወልዳንምን ብሮን በኔ ተቆረጥቲስሞ አከጨራ ሰገንታ ተጃጅላ አርገት ያከተጃጅልቴ ኢፋበየራ ዱበርቲን ኩን ጉያ ሰዲ መነነማ ቡሉሼ ኦፊ መሸቲዩ ኒዱበቲ አቶ ማሊያ አከሸን ጀቱቲ አንጎቻ ከነሂን ቀቡ ዮጀቴዩ ነምኒ ዋቀዮ ሱራፌል ዘርፉ ሞጀቹራ ጎቻ ከናፍ ያደገራ ከጌ ደረዱ ዋቀዮ ስትገዴ ረጀሬ ጀቶኮ ፈከሸን ከረቱቲ ሙሳ ኒዱበቲ ሰበበ ከነራ ከንከዳ ጋቲ ከኒሸን ጎፍታ ዲሱ አከሱመስ መቃወልዳ ክርስቲያና ጡሬሱ ፍለቲ ጉዮ ተምራስ አንድራ ሞጀቾዳ አመንቶ ተስዲፈ መጋፈቴ ቱጅርቲ ማል ማፉ ነሞን ብሮን እጪቲ ከነሁበታን ማል ጀዳን ሜ ወልማጂን ከንዳወኑኒታ አመጡ ሙራቲ ወልወጂን ሀዳወኑ ጥገኛ ነበርሽ ይዘሽ የመጣሽው መንፈስ የነፍስ አባ መንፈስ የመንፈሳዊ ጥገኝነት መንፈስ ጀመርሽ ያው ጊዜው ደረሰ ክርስቶስን ማያዘ ሰው እኔ ነግርሻለሁ እቴ ኢየሱስ ክርስቶስን ያዘ ሰው ሌላ ነገር አምራው ሌላ ነገር አይታየው እሷ ምን አለች እኔ ከኦርቶዶክስ ሃይማኖት ከጴንጤ ሃይማኖት ወጥቼ ወደ ኦርቶዶክስ ሃይማኖት ስለገባ ይሄ ሁሉ ከተነሳብኛል ሻ አይደለም ከጴንጤ ሃይማኖት መጀመሪያ ሰለጋ ሊቭ ያደረገችው በዝሙት ምክንያት ወራቴ ነው ብላችሁ የዝሙት ሱስ ስለነበረባት ያልዳነ ማንነት ስላላት ይላል ያልተቀደሰ ማንነት ስላላት ዝሙት ስለሰራች አብሯት ሊያገለግል አዲስ አበባ ወደ ፍላ ሀገር የመጣ አንድ አገልጋይ ሱጋ ካገለገለች በኋላ ከዛ በኋላ ከልጁ ጋር አብራ ሙዚቃ እንደሰራሱ ከላካት በኋላ እንደገና ስትመለስ እሱ ደግሞ አስቆማት አስቆማትና በቃ አንቺ የቅድስና ጉድለት ስላለብሽ ራስሽን የጽሞና ጊዜ ወስደሽ እንድታይ እፈልጋለሁ ብሎ ለአንድ ወር አገዳት ማለት ነው አና ለአንድ ወር ስትታገድ እቺ ሴት መልጠጥቼ ነበር ራሴ ላጠፋው ሁሉ ነበር ምናምን ለምን መልጠጥ ተፈጠረ እና እሷ ንጹህ ሴት ነኝ ካለችና ዝሙት ካላደረገች ምን መዝዋስታታል ለምን ራሷን ለማጥፋት የማይገባት ሴት ትገባለች ይሁን ነገር ካላደረገች ዋይ አንድ ሰው እኮ ገልቲ ሊሰማው የሚችለው ወይም ደግሞ ያጠፋው ጥፋት ሲያምን ነው ያሉ ነገር ሱሳይ ውስጥ ነው ያለው በመናገር አሁን ደፍራ አይደለ እንዴ አይኗን አጥባ መጣ ሚዲያ ላይ ብትናገር እኔ ከአስር ወንድ ጋርም ብተኛ አዶ ማይንዳ እንዴት አንድ ያልተቀደሰ ማንነት ስለሌላት እንደዛ ያወራል ቀደሰ ማንነት ቢኖራት ሲጀመርም እንደዚህ ብላ ማውራት አትችልም እግዚአብሔር ሌላ ነገር አስብም ሰው አያይም ፓስተሩን አያይም ነብዩን አያይም ሰው መሰረታቸው አንቺ ያው ነዚ ዚ ሲው ባለ የምትባለው መሰረቷ ማን ነው ብትሉኝ ነብዩ ነው ነብዩ ብላ ስሙንም ጠርተዋል ነብዩ ቆይ ራሱን ስራ ነው የሚሰራው ሰው መሆኑን እረስታቸዋል አንዳንዶቻችሁ ፓስተሪን ቆይ ልንገረው ፓስተሪን ዲብሉ ፓስተሪን ዲብሉ አረ በእግዚአብሔር ቀንሱ አረ ራሳችሁ ዋን ኦን ዋን ሪሌሽንሺፕ አርጉ ከእግዚአብሔር ጋር አረ ታይም አጥፉ አረ ኢየሱስ ለራስሽ ይናገርሻል ቆ
ነው የፓስተር ለማክረው ከእግዚአብሔር በላይ ፓስተሩ ምታምኑ ዘወት አላችሁ ፓስተሩ ሰሞኑን የረሳችሁ ዘወት አላችሁ ሰው ቆነው እንደኛው ይበላል ይጠጣል ይተኛል እንደውም ያዘናጋናቸው እነሱን እንደመላክ እንደያያናቸው እምናስታቸው እኛው ነን የልብሽን መሻት ያውቃል ያ ፓስተር ይመጣና አንቺ ነብይ ነሽ ይልሻል መሰረትሽ በክርስቶስ ኢየሱስ ላይ ቢሆን ኖሮ ዛሬ ከክርስቶስ ኢየሱስ ወጣሽ ክርስቶስ የሌለበት ቦታ ደሞ በጣም ማታፍሪበት ጉዳይ ተናገርሽ ነገር ምንድነው እዛ ቤት ነው ክርስቶስ ኢየሱስ ምይሰበከዋሽ ትንሽ አፍሽን አይሰቀጥጥሽ ደሞ ምገርመው ነገር ያንንም ልቅም ኢየሱስንም እኮ ተፈልጓል የሞተልሽ ማን ነው ኢየሱስ ማርያም ተመልዳለች አዎ ማርያም ተመልዳለች ገና ጠይቄሽ ማግሎቹን የት ጋር እንዳለ አመጣልሃል ሰውኮ ካንዱ ቤት ሲወጣ ወደዛኛው ቤት ሲሄድ አጥንቶ መርምሮ ተዘጋጅቶ አስቦ በእውቀት ነው እታለም አንቺ ታናሽቴ እግዚአብሔር ይድረስልሽ ምንናገር አሁን ደፍራ አይደለ እንዴ አይኖን አጥባ መጣ ሚዲያ ላይ ምትናገረው እኔ ካስር ወንድ ጋርም ብተኛ አዶ ማይንዳ እንዴት አንድ ያልተቀደሰ ማንነት ስለሌላት እንደዚህ አወራ ተቀደሰ ማንነት ቢኖራት ሲጀመርም እንደዚህ ብላ ማውራት አትችልም እግዚአብሔር አምላክ የሚወደው ነገር ባለ መስራቷ ነው ይሄ ሁሉ ኩነኔ ውስጥ ገባ ከጴንጤ ማኖት ወደ ኦርቶዶክስ ለመጣ ነው አይደለም ይሄ አይደለም ወነቱ እሷ በጌታ ቤቱ ስታጭበረብር ያልተቀደሰ ማንነቷን ስታካይ ስለነበረ ስላልተመቻት ወጣ የማንንም ሃይማኖት ጌታን ዝቅ አድርጋ የመናገር መብት ማንም አልሰጣትም ቢኮዝ እሷ አልዳነችም ለመሰላችሁ እሷ 7 አመት የነበረው በጌታ ትላለች የሆነ ፕሮግራም ላይ ደግሞ 4 አመት የነበረ ትላለች ምን ያህል እሷ የክርስቶስ ፍቅር ቢገባት ነው ያንን ያርግ ኦነቱ እሷ ከቤተክርስቲያን የተባረረችው በዝሙት ምክንያት ስለሆነ ዝሙት አርገሻል ሴክስ አርጋለች ተብላ የተባረረችው እሷም እንደዛ በሉታለች በቃ እኔ እግዚአብሔር ሁሉ በቃ ነገሮን ሁሉ ጠልቼ በመድራቴ ላጠፋ ነበር ለምን ኦነት ካልሆነ ለምን ራስ ሆነ መጣጣቀው እሷ ኦርቶዶክስንና ጴንጤን ለማጋጨት ያመጣችው አጀንዳ ነው እና በየሚዲያው እየዞርሽ ከጴንጤ ሃይማኖት ስለወጣው ነው ወደ ኦርቶዶክስ ስለገባው ነው ምናምን ይያልሽ አታውሪ በዝሙት ተባረረ ነው ብለሽ ማውራት አለ ቢኮዝ ዝሙተኛ ስለሆነሽ እና ሁሉንም ጴንጤ አይደለም ይቅርታ በዚህ ነገር የተቀየማችሁ ሰዎች ካላችሁ በጣም ይቅርታ አድርጉልኝ ተናገር ያለው የወንጌላ ማኞችን ስጋዊ ሰው ማለት ደግሞ በክርስቶስ ኢየሱስ አምኖ የዳነ ቢሆንም በመንፈሳዊ ህይወቱ ህፃን የሆነና ያሮጌ ማንነቱ ጎልቶ የሚታይበት እንደማንም ሰው የሚመላለስ ድኗል ነገር ግን በመንፈሳዊ ህይወቱ ጻን ነው ያ ስጋዊ ሰው ይባላል እንደዚህ ስጋዊ ሰው ደግሞ ምንድነው የሚታይበት የስጋዊ ባህሪ ያልተላቀቀ ማለት የሶስተኛ ደረጃ ደግሞ መንፈሳዊ ሰው ሲሆን በመንፈስ የሚመራ በእግዚአብሔር ቃል የተነከረ የበረታ በመንፈሳዊ ህይወቱ ያደገ መረዳት ያለው ለእግዚአብሔር አምሮ የተከፈተ ማለት አሁን ሶስት ደረጃዎች ናቸው ተፈጥሯዊ ሰው አለ እንዳለ እንደወረደ የተቀመጠ እግዚአብሔር እንደሰራው በእግዚአብሔር ባስቀመጠው ህግ መጀመሪያ እግዚአብሔር ሰዎች ልጆችን ሲፈጥር ባስቀመጠው ህግ የተቀመጠ ሰው አለ ሰው ዛሬ ራሱን ነው የሚመረምረው እከሌ ነው ይሄ እከሊት ናት ይሄ አልልም እኔ የገባው ለራሱ ይገባዋል ስለዚህ ይህን ሰዎችን በሶስት ክፍል የመደበበት የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 2 ላይ ይገኛል እንደገና ደግሞ ምዕራፍ 3 ቁጥር 4 ላይ ምዕራፍ 2 ደግሞ ከቁጥር 9 ጀምሮ ተጠቅሷል ይህንንም አለፍ አለፍ ያናዩዋለን ዛሬ እንግዲህ ያንዳንዳችን እኔ ማን ነኝ ከየትኛው መደብ ስመደባለሁ ፍጥረታዊ ነኝ ስጋዊ ነኝ ወይስ መንፈሳዊ ነኝ የሚለውን ራሳችን ፈትሻለን በተጨማሪም በተለያየ አጋጣሚዎች የሚገለጡትን በሰዎች ላይ የምናየውን ባህሪ ዛሬ በእግዚአብሔር ቃል በጳውሎስ ትምህርት በዝርዝር እናየዋለን ማለት ነው ፍጥረታዊ ሰው ማን ነው አረ ይሄ ፍጥረታዊ ሰው በጣም የሚገርማችሁ ነገር ፍጥረታዊ ሰው ማለት በመንፈስ እንደገና ያልተወለደ እግዚአብሔር እንደፈጠረው ያለ ያለምንም መንፈሳዊ መረዳትና መለወጥ የሚኖር ከሚያየው ነገር በስተቀር ስለማያየው ነገር ዕውቀት የሌለው የማይታየው ነገር ማን ነው ካላችሁ እግዚአብሔር ነው የእግዚአብሔርን ዕውቀት ደግሞ ማን ነው የሚያቆምትሉኝ በመንፈስ ቅዱስ የተሞላ ዳግም የዳነ በክርስቶስ ኢየሱስ አምኖ የተጠመቀ ማለት ነው ልዩነቱ ይሄ ነው በጣም ግልጽ ነው ይሄ ግን ተፈጥሯዊ ሰው ምን ማለት ነው የእግዚአብሔር መንፈስ ያልነካው ያልገባው እንደነዚህ ያሉ ሰዎች ተፈጥሮ ከሰጠቻቸው መረዳት ውጪ ዕውቀት የሌላቸው መብላት መጠጣት መተኛት መነሳት ማግባት መውለድ መማር እዛ ሰርክል ውስጥ ያሉት ማለት ሌላ ምንም ዕውቀት የላቸው ሰማያዊ ዕውቀት የሚባል ነገር የላቸው እነዚህ ተፈጥሯዊ ሰዎች እንደ ተፈጠሩ እንደወረዱ ቁጭ ያሉ ማለት ነው ከሚያዩት ነገር ውጪ
እግዚአብሔር ከከፈተላቸው ነገር ውጪ ከተፈጠሩ በኋላ መንፈሳዊ ዕውቀት ያልገባቸው ናቸው ማለት ነው። ስለዚህ እነዚህ ፍጥረታዊ ሰዎች የእግዚአብሔርን ነገር ስለማይረዱት እንደ ሞኝነት ይቆጥሩታል። እጋንዳ ወጥቶ ተክርስቲያን ሚዲያ ገባስ ያዳ ገነ መከናፍሲን ይፍቅ እንደ ፈኔ ከነማንጋ ማቲ ዳውተኒራ ዳውቶ ተኪኝ ነሞኒ ቶኮቶኮ አፉራ ሃማሳን ቀበቴ ጅሩፍ ዮካን አፉራ ደጎጎራ ኢሳን ቀበቴ ጅሩፍ የሮን ያደገራጌ ደረቹ ወይተት ከነሙ ወልዳ ክርስቲያና ከሳ ጨብሰኒ በውዳን ዮካን ሞርሚር አገስ ሱዳን ዮካን አፈርሰ ገራገራ ኡሙዳን ጀቹዳ ሙዳ ኢሳን ቀበን ከናፍዋን ኢሳን ረቲ ዲያቴ ኦፍረ ደበርሱ ያሉ ሀተው መሌ አፉሪ ዋቀዮ ኤገታዳ አፉሪ ዋቀዮ ቲክሳዳ አፉሪ ዋቀዮ ኤጋዳ የሮሽን ጩቡ ከነጀቱ እንብራ ደርቤ ዋቀዮ የሮሽን ቆሪቸ ከነ ዱግዱስ ሉቡሽ ሃምብሱ ደንዴ ቱጅራ ከናፍ ኦቦለቲንኩን የሮሽ እግዴ ገረ መነ ዋቀዮ ቲአከሸን ዴብቱ አብዲ ጉዳ ቀምና ዋቀዮንስ ኒከደናፊ አፉረሽ ዶጎጉርሳ ሩከነ ከሰቲ ጀባቴውም ነጎረቴ ገረዶ ዱጋቲ አከሸን ዴብቱስ ዋቀዮኒፍ ከደናፍ ቆፒኑ የረው ከናፍ እስኒፍ ቆፔ ፈነ ከነማዳ ሳቱ ተምራሳ ቦዴ ቆፒ ከኛ ሃራፊ ገረብሮቲ ነመዴብኔው ለርግኑቲ ቱርቲን ቱርቲ ጋሪ ሲኒፋተው የሮጀል ከባፍ ገረ ቻናሊ ክርስቲያን ሚዲያ ከንፍተን ሰብስክራይብ ጎጁራን መለቶ ብልብላ ገዲቱ ቁንደገቲና ከነጎቹ ከሰኒን ኦዴ ፈነውን ክርስቲያን ማዊ ተከራ ቻናሊ ከኛ ገዲ ሲኒፍ ይፈመን ወንዱ በዱርሴ አከይ ሲነቀቡ ፊሲንገርጋራ ያረ ቀብደን ኮሜንት ይረቲኑ በሬሳ ሼር ጎቹራንሞ አመንቶ ተብሮ ብራንጋ ዋንዳ ወተኒ ፈብፋማ ጎፍታኑ ዱባ ከሰኑ ሲናይብሱ